በህይወታችን የትኛውም ያክል እውቀት ኖሌጅ ሊኖረን ይችላል። በምንኖርበት በላይፋችን ላይ ሁሉ በምንንቀሳቀስባቸው እንቅስቃሴዎች ሁሉ ሞስት ኤግዛጅሬትድ የሚባል ላይፍ ስታይል ውስጥ ልንኖር እንችላለን። ሀሳቤ እሱ ጋር አይደለም። ሁላችንም በዚህ ምድር ላይ መከበርን እንፈልጋለን፣ ሬስፔክት መደረግ እንፈልጋለን፣ ላቭ እንፈልጋለን። ነገር ግን what the prerequisite behind getting respect and continuous love from somewhere else indeed ለማግኘት እንችላለን። that is a very important point ሁላችንም እኛም የምናደርገው ነገር ብሎ ያለው ነው። ለሰዎች በመጀመሪያ ደረጃ disrespect dishonor የምናሳይ አይነት ሰዎች ሆነ እንዴት ከሌላው respect እና honor ለማግኘት እንችላለን? በሰዎች ፊት grace ማግኘት እንፈልጋለን። ሰዎች ሪስፔክት እንዲያደርጉን እንፈልጋለን። ነገር ግን ሰዎችን ሪስፔክት አናደርጋቸውም፣ ሰዎችን ሆነር አናደርጋቸውም። ሶ ለሌላው ያልሰጠውን ነገር ከሌላው እንዴት መቀበል እንፈልጋለን? that is a very important point today I'm going to raise to all of my young brothers and sisters in this particular channel. so ሁላችንም ያን የምንፈልግ ከሆነ በመጀመሪያ ደረጃ ሰዎችን በማክበር መከበርን መልመድ፣ ሰዎችን ሪስፔክት በማድረግ ሪስፔክት መደረግን መልመድ፣ ሆነር በማድረግ ሆነር መደረግን መልመድ ይገባናል። በትኛውም አይነት ሁኔታ ልናልፍ እንችላለን። ያለን ነገር በጣም ኤግዛጅሬትድ የሆነ ነገር ሊሆን ይችላል፣ ግን ዳርና አልቲሜት ፖይንት እኛ የምንፈልገውን ነገር ለማድረግ ሰዎች የማይፈልጉትን ነገር ለሰዎች መስጠትን ማቆም ይገባናል ማለት ነው። ዳር ኢዝ ባይ ዘ ዌይ ኢትስ ዘ ኔቸር ኔቸር እንደዛ ነው። ያልዘራኸውን ነገር መልሰ ማጨድ አትችልምና ሰዎች ያልሰጠውን ነገር ከሰዎች መቀበል አትችልም። that is my ultimate advice to all my young brothers, especially my old Ethiopians, my young Ethiopian brothers and sisters. ሰዎችን መናቅ ማቆም መቻል አለብን። ወንድሜ ከኔ ያንሳል ሳይሆን ወንድሜ ከኔ የተሻለ ታውታለሁ ሀሳብ አለው የሚለውን ነገር ግዴታ መልመድ ይለናል ማለት ነው። so that is my morning message in Zedika's morning routine and inspiration. so thank you for being with me and I'll come with another hot video